አክብሮታዊ ሰላምታችን በእያላችሁበት ይድረስ የተወደዳችሁ የኢትዮ ሚዲያ ቤተሰቦች። የዕለቱን መረጃዎች ይዘንላችሁ ቀርበናል። ቀጥለው ይቀርባሉ። አብራችሁን ቆዩ። በመራብ ዘ2ኛ ንስር ክፍለ ጦር የ4ኛ ድጋፍ ሰጭ ብርጌድ የተሰጠውን ግዳጅ መፈጸም የሚያስችል አስተማማኝ የዝግጅት ቁመና ላይ እንደሚገኝ ተገልጿል። የብርጌዱ ዋና አዛዥ ኮሎኔል መዝገቡ ዘሩ ብርጌዱ ከመድፍ ጀምሮ የታጠቃቸውን ከባድ የውጊያ መሳሪያዎች፣ ተሽከርካሪዎችና የሰራዊቱ የማድረግ አቅም በየጊዜው በማረጋገጥ ከውስጥም ይሁን ከውጭ በሀገራችን ሉዓላዊነት ላይ የሚቃጣውን ጥቃት መመከት የሚያስችል ዝግጁነት አለው ሲሉ ተናግረዋል። የኢትዮጵያ ሕዝብ አሻራ ያረፈበት ታላቁ ህዳሴ ግድብ ደህንነቱ ተጠብቆ ግንባታውን የሚያከናው ውኑ ሰራተኞች በሰላም ስራቸውን እንዲሰሩ ሰራዊቱ በቀጠናው ግዳጅ ተቀብሎ በብቃት እየፈጸመ መሆኑንም ተናግረዋል። ኮሎኔል መዝገቡ ብርጌዱ የአካባቢውን ሰላም ከማረጋገጥ በተጨማሪም የሀገራችን ዳር ድንበር ለማስከበር ከመንግስት የሚሰጠውን ማንኛውንም ተልዕኮ በድል አድራጊነት ለመፈጸም የሚያበቃ ወታደራዊ አቅም ገንብቷል ሲሉ ተናግረዋል። ድጋፍ ሰጭ ብርጌዱ ወታደራዊ ዝግጁነቱ በየጊዜው በማረጋገጥና ራሱን በስልጠና በማብቃት በአስተሳሰብና በተግባር የተሰጠውንና ቀጣ የሚሰጠውን ግዳጅ በብቃት መወጣት የሚያስችል አስተማማኝ ወታደራዊ ቁመና መገንባቱንም ገልጸዋል። ብርጌዱ ያለውን የመዋጋትና ድል የማድረግ አቅሙን ተጠቅሞ የኢትዮጵያን ሕዝብ አንድነትና ዳር ድንበር ለማስጠበቅ ከመዘጋጀቱም በላይ አስተማማኝ የዝግጁነት ቁመናው ቀጣይነት እንዲኖረው በወታደራዊ ሳይንስና ጥበብ ስልጠና ራሱን የማብቃት ሥራ በቀጣይነት እንደሚሰራ አረጋግጠዋል። ተመሳሳይ ተግባር የሚያከናውኑ ኢትዮጵያውያንና ትውልደ ኢትዮጵያውያንንም የማገዝ ሥራ እንደሚሰሩ ተናግረዋል። በሌላ መረጃ የሀገር መከላከያ ሰራዊት እነ ዶክተር ደብረጽዮን ገብረ ሚካኤልን እግር በእግር እየተከታተለ ይገኛል ተብሏል። የሀገር መከላከያ ሰራዊቱ ቀሪ በቁጥጥር ስር ያልዋሉ የህወሓት ሹማምንትን ለመያዝ በጫካ በበረሃው እልህ አስጨራሽ ትግል እያደረገ መሆኑ ተገልጿል። በእስር ላይ የሚገኙት እነ አቶ ጃዋር መሐመድ በረሃብ አድማ 11 ቀናት አስቆጥረዋል። እነ አቶ ጃዋር መሐመድ፣ በቀለ ገርባ፣ ሐምዛ አዳንና ሸምሰዲን ጣሃ የረሃብ አድማ ማድረግ ከጀመሩ 11 ቀናት ማለፉን የቤተሰብ አባላትና ጠበቆቻቸው ለቢቢሲ ተናግረዋል። ከአራቱ ተከሳሾች በተጨማሪ በእነ አቶ ጃዋር መሐመድ የክስ መዝገብ ስር የሚገኙ ተከሳሾቹም የረሃብ አድማውን እንደተቀላቀሉ ከእነ አቶ ጃዋር መሐመድ ጠበቆች መካከል አንዱ የሆኑት አቶ ምስጋኑ ሙለታ ተናግረዋል። እነ አቶ ጃዋር መሐመድ ትናንት ጠዋት መጎብኘታቸውን የሚያስረዱት ጠበቃው ትናንት 11ኛ ቀናቸው ነበር ብለዋል። በጣም ተዳክመዋል ሲሉም ለቢቢሲ ተናግረዋል። የአቶ በቀለ ገርባ ባለቤት ወይዘሮ ሐና ረጋሳ እና አቶ በቀለ አሁንም በረሃብ አድማ ላይ እንደሚገኙ ገልጸዋል። ጠበቃው አቶ ሙለታ እንዳሉት ከአራቱ ተከሳሾች በተጨማሪም የረሃብ አድማውን በእነ አቶ ጃዋር መሐመድ የክስ መዝገብ ስር የሚገኙት የአቶ ጃዋር መሐመድ ጠባቂዎችና የኦሮሚያ ሚዲያ ኔትወርክ ጋዜጠኛ መለሰ ድሪብሳ ከተቀላቀሉት 6 ቀናት ማለፉን ገልጸዋል። ጋዜጠኛ መለሰ ድሪብሳ ባለቤት ታደለች መርጋ ባለቤቷ የረሃብ አድማውን መቀላቀሉንና ለመጠየቅ ይዛለት የምትሄደውን ምግብ አልቀበልም እንዳላት ገልጻለች። አንዳንዶቹ በሰው ድጋፍ ነው ከክፍላቸው የሚወጡት፣ በተለይ
ደግሞ ዘግይተው የረሃብ አድማውን የተቀላቀሉት በጣም ከብዷቸዋል ሲሉ ጠበቃው አቶ ሙለታ ተናግረዋል። የነ አቶ ጃዋር መሐመድ ሐኪሞች ምርመራ ካደረጉላቸው በኋላ ውሃ ካልወሰዱ አንዳንድ የሰውነት አካላቸው ስራ ሊያቆም እንደሚችል ከነገሯቸው በኋላ ነው በግድ ውሃ እየወሰዱ የሚገኙት ብለዋል። የሚበላ ነገር አፋቸው ጋር እየደረሰ አይደለም ሲሉ ጠበቃው ለቢቢሲ አስረድተዋል። የአሜሪካው ፕሬዝደንት ጆ ባይደን ኢራን በ2015 የተፈረመውን የኒውክሌር ስምምነት ካልተገበረች ማዕቀብ እንደማያነሱላት ተናግረዋል። አሜሪካ ኢራን ላይ የጣለቻቸውን ማዕቀቦች ከኢራን ጋር ለመነጋገር ስትል እንደማታነሳ ከሲቢኤስ ጋር ባደረጉት ቃለ ምልልስ ገልጸዋል። የኢራኑ መሪ አያቶላ አሊ ካሚኒ በበኩላቸው ኢራን ስምምነቱን የምታከብረው አሜሪካ ማዕቀቡን ስታነሳላት መሆኑን ገልጸዋል። 2015 ላይ የኢራንን የኒውክሌር ምርት የሚገድብ ስምምነት ተፈርሞ እንደነበረ ይታወሳል። የቀድሞው ፕሬዝደንት ዶናልድ ትራምፕ አሜሪካንን ከ2018 ስምምነት ማውጣታቸው አይዘነጋም። ስምምነቱ ሲፈረም ላልተው የነበሩ ማዕቀቦችን ትራምፕ በድጋሚ አጥብቀዋል። ኢራን ማዕቀቦቹ እንደ አዲስ መጣላቸውን ተከትሎ ከስምምነቱ ውጪ የሆኑ ድርጊቶች መፈጸም ጀምራለች ተብሏል። ኒውክሌር ለሰላማዊ ተግባር ነው የማውለው የምትለው ኢራን የተጣራ ዩራኒየም ምርቷን እያሳደገች ነው ተብለዋል። የተጣራ ዩራኒየም የኒውክሌር ቦምብ ለመስራት ይውላልም ተብለዋል። ኢራን፣ አሜሪካ፣ ፈረንሳይ፣ ጀርመንና ሩሲያ እንዲሁም ዩናይትድ ኪንግደም በ2015 የኒውክሌር ስምምነት መፈረማቸው አይዘነጋም። በስምምነቱ መሰረት ቴሄራን የምታበለጽገው ዩራኒየም እንደምትቀንስና ዓለም አቀፍ ድርጅቶች የምርት ሂደቱን እንዲከታተሉ እንደምትፈቅድ ገልጸዋል። ኢራን እነዚህን እርምጃዎች ከወሰደች በምላሹ ማዕቀቦቹ እንደሚነሱላት ቃል ተገብቶ እንደነበረ አይዘነጋም። ሆኖም ግን ዶናልድ ትራምፕ አሜሪካን ከስምምነቱ አስወጥተው ኢራን አዲስ ስምምነት እንድትፈርም ጫና ለማሳደር ሞክረዋል። ኢራን በአዲሱ የትራምፕ እቅድ አልስማማም ብላ ዩራኒየምን በ20% ጥራት ወደ ማምረት እንደምትመለስ አስታውቃለች። የጦር መሳሪያ መስራት የሚቻለው 90% የምርት ጥራት ላይ ሲደረስ መሆኑም ተገልጿል። አዲሱ የአሜሪካ ፕሬዝደንት ጆ ባይደን ኢራንን ወደ ቀደመው ስምምነት ለመመለስ ሲሉ ምጣኔ ሀብታዊ ማዕቀቦችን ያነሱ እንደሆነ ለቀረበላቸው ጥያቄ በፍጹም ማዕቀብ አላነሳም ብለው ምላሽ ሰጥተዋል። ኢራን ግን ወደ ቀደመው ስምምነት ለመመለስ ያስቀመጠችው ቅድመ ሁኔታ የማዕቀቦቹን መነሳት መሆኑም ተነግሯል። የኢራኑ መሪ በብሔራዊ ቴሌቪዥን ሁሉንም ማዕቀቦች ያንሱ፣ ከዚያ ወደ ስምምነቱ እንመለሳለን ሲሉ ተደምጠዋል። አምባሳደር ዲና ሙፍቲ በጦርነቱ መቀጠል ተጠቃሚ የሚሆኑ ኃይሎች መኖራቸውን ገልጸዋል። በትግራይ ክልል ካለው ወቅታዊ ሁኔታ ጋር በተያያዘ በተለያዩ አካላት የሚነሱ ሀሳቦችን በተመለከተ አስተያየት የሰጡት አምባሳደር ዲና ሙፍቲ ገና ውጊያው ሲጀመር በርካታ ሰብአዊ ድጋፍ ሰጪ ድርጅቶችን ጨምሮ የተለያዩ አካላት ይሄ ጦርነት ይራዘማል፣ በአጭር ጊዜ ውስጥ አይቋጭም፣ ሌሎችንም የቀጠናውን ሀገራት ያዳርሳል የሚል ሀሳብ ሲሰጡ ነበር ብለዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለኢቲቪ የቀጥታ ስርጭት ላይ ቀርበው እንዳሉት እነዚሁ ሰብአዊ ድርጅቶችና ሌሎች አካላት በርካታ ውድመት እንደሚኖር እና ብዙ ሕዝብ እንደሚፈናቀል ሲናገሩ ነበር ብለዋል። በውጭ ግንኙነት ቻናሎች አማካኝነት ለሚኒስቴር መስሪያ ቤቱ
ተመሳሳይ ሐሳቦች በተደጋጋሚ ይቀርቡ እንደነበረ አስታውሰዋል። ይሁን እንጂ ስለ ጦርነቱ መራዘምና ስለ መዘዙ አስከፊነት የሚያነሱት ሰክተው ነው ወይንም ከመራዘሙ የሚጠቀሙት ነገር ስላለ ነው የሚለውን ባለሙያዎች ሊመረምሩት እንደሚገባ ጠቁመዋል። አምባሳደር ዲና የራሳቸውን ምክንያት ሲገልጹ በታዳጊ ሀገራት የሚኖሩ ችግሮችን መፈናቀሎችንና በውስጥም በውጭም የስደት ካምፖች መኖራቸው መልካም ዕድል የሚፈጥሩላቸው በርካታ ተቋማት በውጪው ዓለም በተለይ በምዕራቡ ዓለም ስለመኖራቸው አንስተዋል። ሲጀመር በሚዲያዎችና በተለያዩ ድርጅቶች ለታዳጊ ሀገራት የሚሰጠው ትኩረት አናሳ መሆኑን የገለጹት አምባሳደር ዲና ሙፍቲ ትኩረት ከተሰጠም ለአሉታዊ ዜናዎች ናቸው ሲሉ ተናግረዋል። እነዚህ መፈናቀል፣ መጣላት፣ ጦርነት፣ ረሃብና እልቂትን የመሳሰሉ መሆናቸውን አንስተዋል። የሚሸጠው ዜና ይሄው እንደሆነ አምባሳደር ዲና ሙፍቲ ገልጸዋል። ችግር ወደ ተከሰተበት ሄደው የማቋቋም፣ የማደራጀት፣ እርዳታ የማሰባሰብ ተልእኮ አስበው የሚንቀሳቀሱ አካላት እንዳሉም አምባሳደር ዲና ሙፍቲ በንግግራቸው ጠቁመዋል። ይህንን መሰል ዓላማቸው ባለመሳካቱ የከፋቸው ሰዎች በኢትዮጵያ ውጊያው ማለቁን መቀበል አይፈልጉም ሲሉም ገልጸዋል። ምንም እንኳን የተደበቁ ኃይሎች እዚህም እዚያም የሚፈጥሩት ግጭት ቢኖርም ዋናው ጦርነት አልቋል ያሉት ቃል አቀባዩ፣ ይሁንና ብዙ ድርጅቶችና ሚዲያዎች ጦርነቱ ማለቁን ካለመቀበል ባለፈ አሁንም ጦርነት እንዳለ አድርገው ነው የሚያቀርቡት ብለዋል። በመሆኑም በጦርነቱ መቀጠል ተጠቃሚ የሚሆኑ ኃይሎች አሉ ብለን እናምናለን ብለዋል። የሐሰት መረጃ የማሰራጨት ሥራ እንደሚከናወንም ጠቁመዋል። መንግሥት በአሁኑ ወቅት ተፈናቃዮቹን ለማቋቋም የሚያደርጋቸው ጥረቶች ስለመኖራቸውም ያነሱት አምባሳደር ዲና ሙፍቲ የጦርነቱን ማብቃት የማይቀበሉ አካላት ለመልሶ ማቋቋም ሥራውም በፍጹም ዕውቅና አይሰጡም ብለዋል። መንግሥት የሚያደርሳቸው የሰብአዊ እርዳታዎችንም አይቀበሉም፣ በፍጹም አልደረሰም በማለት አስረድተዋል። ሰው እያለቀ ነው፣ ጦርነት ነው፣ ውድመት ነው፣ በክልሉ ረሃብ ነው ያለው የሚል ሐሳብ ብቻ እንደሚያስተጋቡም ተናግረዋል። በመንግሥት በኩል እዛ አካባቢ ችግር የለም አልተባለም የሚሉት አምባሳደር ዲና ሙፍቲ የሕግ የበላይነትን ለማስከበር ወታደራዊ እንቅስቃሴ የተካሄደበት አካባቢ እንደመሆኑ መፈናቀል፣ ሞት፣ ዝርፊያና የመሳሰሉ ችግሮች አሉ ብለዋል። ህወሓት ከክልሉ ኃላፊነት ሲነሳ 13,000 ያህል እስረኞችን መልቀቁንም ገልጸዋል። ይህም አንዱ የቀውስ ምክንያት ነው ብለዋል። የኢትዮጵያ መከላከያ ሰራዊት ሙሉ በሙሉ ያላስከበረው ቦታ አለ። እዛ አካባቢ ክፍተቶች ቢፈጠሩና ህገወጥ ስራዎች ቢሰሩ የሚገርም አይደለም ሲሉም አምባሳደር ዲና ገልጸዋል። አክለውም አስገድዶ መድፈር ሊኖር ይችላል፣ ግን መርምረን ተጠያቂውን አካል ለህግ እናቀርባለን ብለዋል። በኢትዮጵያ በመሬት ላይ ያሉ እውነታዎችን ከማዛባት ባለፈም አዎንታዊ የሆነ ነገር ሁሉ የመዘገብ ፍላጎት እንደሌለ ያነሱ ሲሆን በታዳጊ ሀገሮች ሁሉ ጦርነት፣ መፈናቀልና ተመሳሳይ ችግሮች የሚዘገቡበት ያህል ከጦርነት ወጥተው ጥሩ ደረጃ ላይ ስለሚገኙ ሀገራት የሚባል ነገር እንደሌለ አምባሳደሩ ገልጸዋል። ይህ የሚሆነው ከዚህ ተጠቃሚ ስላለ ነው ሲሉ ምክንያታቸውን አስቀምጠዋል። ሁሉንም የረድኤት ድርጅቶች አይደለም እየከሰስኩ ያለሁት፣ ነገር ግን ከቀውሶቹ የሚጠቀሙ አካላት ስላሉ ይህን የሚያራግቡላቸው ሚዲያዎች ስለመኖራቸውንም ተናግረዋል። ሁሉንም የረድኤት ድርጅቶችን አይደለም እየከሰስኩ ያለሁት፣ ነገር ግን ከቀውሶቹ የሚጠቀሙ አካላት ስላሉ ይህን የሚያራግቡላቸው ሚዲያዎች አሉ ብለዋል። በተለያዩ ሀገራት የሚገኙ የኢትዮጵያ ኤምባሲዎችና ሚስዮኖች በኢትዮጵያ ስላለ ሁኔታ ትክክለኛውን መረጃ ለሚመለከታቸው አካላት የመስጠት ተልዕኮ ወስደው
በመስራት ላይ እንደሚገኙ አምባሳደር ዲና ሙፍቲ ገልጸዋል። ተመሳሳይ ተግባር የሚያከናውኑ ኢትዮጵያውያንና ትውልደ ኢትዮጵያውያንም የማገዝ ሥራ እየሰሩ መሆኑን ገልጸዋል። በትግራይ ክልል የተፈጠረውን ቀውስ ተከትሎ ሰብአዊ እርዳታ ለማዳረስ ወደ ክልሉ በርካታ አካባቢዎች እንድንገባ ተከልክለናል በማለት በርካታ የሰብአዊ እርዳታ ድርጅቶች በኢትዮጵያ መንግስት ላይ ወቀሳ እያሰሙ ይገኛል። ክልሉ ለሚዲያ አካላትም ሙሉ በሙሉ ክፍት አልሆነም በሚል ትችቶችን በማንሳት ላይ ይገኛሉ። የተባበሩት መንግስታትን ጨምሮ በርካታ ሀገራትና ተቋማት ለሰብአዊ ድርጅቶች ክልሉ ሙሉ በሙሉ ክፍት እንዲሆን በተደጋጋሚ ጥሪ ቢያቀርቡም መንግስት በሰብአዊ ድርጅቶች አማካኝነት ሌላ ተልዕኮ የመፈጸም ፍላጎት እንዳለ ሲገልጽ ቆይቷል። የተወደዳችሁ የኢትዮ ሚዲያ ቤተሰቦች ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ።